ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም በዚህ ገጻችን ያገኛሉ። የተለያዩ መረጃዎችን በቀላሉ ያገኛሉ። ኢስላሚክ ፎቢያና መዘዞም በፈረንሳይ አንድ ዜጋ አማካኝነት ሙስሊሞች ላይ ለማጠልሸት ባደረገችው ድርጊት ምክንያትም በተወሰደ እርምጃ የሀገሪው መንግስት በፈረንሳይ ሙስሊሞች ላይ እያደረሰ ያለው እርምጃ በሚመለከት ከሙስሊም ሀገራት መሪዎች ከፍተኛ ተቃውሞ እየገጠመው ይገኛል። የቱርኩ ፕሬዝዳንት ሱልጣን ረሲፍ ረጅብ ጠይብ ኤርዶጋን የእስላም ጠላቶች ያላቸውን ሀገራትና መሪዎቻቸውን በሚገባ አስጠንቅቋል። በማስጠንቀቂያቸውም በእስላም ላይ የከፈታችሁት ጦርነትም ያጠፋችኋል እንጂ እስልምናን ምንም አታደርጉትም ሲሉም ዓለም ላይ ላሉ ኢስላም ጠል ለሚሏቸው መሪዎችም ነግሯቸዋል። በፈረንሳይ ቀይ ስር ንግግር ያደረጉት ረሲፍ ረጅብ ጠይብ ኤርዶጋን አውሮፓውያን እስላምን ለመጋፈጥ በመሞከራቸው የራሳቸው መጥፊያ እያዘጋጁ መሆናቸውንም ገልጸዋል። በሙስሊሙ ላይ እያደረጉት ያለው ተግባርም የድህነት አይደለም በሽታ ነው ያሉት ሱልጣኑ ይህንን በሽታቸውን አሁኑኑ አክሞ የማያድኑ ከሆነም አውሮፓ በእነሱ በሽታ ምክንያት በቅርብ ጊዜ ትፈራርሳለችም ብለዋል። ኤርዶጋን የጀርመን ፖሊሶች በጀርመን ሙስሊሞች ላይ የፈጸሙትን ጥቃት አስመልክቶ ባወገዙት ወቅትም አውሮፓውያን ከእስላም ጋር የከፈቱት ጦርነት ወደ ጨለማው ዘመን አስከፊ ታሪክ ይመልሳቸው እንደሆነ እንጂም እስልምናን ምንም አያደርጉትም በማለትም ተናግረዋል። በዚህ ንግግራቸውን ኢማኑኤል ማክሮን ክፉኛ ያወገዙት ኤርዶጋን እርሱ የአእምሮ በሽተኛ ነው፣ በጊዜው ሕክምና ሊደረግለት ይገባዋል በማለት ማክሮን የጤንነት ሁኔታ እንደሚጠራጠሩም ገልጸዋል። ማክሮን ከእስልምናና ሙስሊሞች ጋር ያለው ችግር ምንድን ነው በማለት በአግራሞት የጠየቁት ፕሬዚዳንቱም የአንድ ሀገር መሪ በሚሊዮኖች የሚቆጠሩ ዜጎችን በእምነታቸው ምክንያት እንዴት እንዲህ አይነት ጥቃት ይፈጽምባቸዋል? በመጀመሪያ ደረጃ እርሱ የአእምሮ በሽተኛ ነው፣ ተመርምሮም ሕክምና ሊሰጠው ይገባል በማለትም ማክሮንን እጅጉኑ ያናደደና ያዋረደ መልእክታቸውን አስተላልፈዋል። ፈረንሳይ በሙስሊሞች ላይ እየደረሰ ላለው ችግር ፊት አውራሪ በመሆኑ ምክንያትም የዓለሙ ሙስሊም ማህበረሰብ እርምጃ እንዲወስድባትም ጥሪ ቀርበዋል። የኩዌት ፓርላማ አፈ ጉባኤም የመናገር ነጻነት ነቢዩ መሐመድንና ሙስሊሞችን ማንቋሸሽ ፈጽሞ እንደማያካትት በማስረገጥም የፈረንሳይ መንግስትን በጽኑ አውግዘዋል። በቱርክ በዋና ከተማ ኢስታንቡልን ጨምሮ በበርካታ ከተሞቿ ሰልፎች የተደረጉ ሲሆን ያልተቋረጠው የአውሮፓ የፋሽስት ስርዓትም ድንበር ሊበጅለት የሚገባ ሰዓት ላይ እንገኛለን በማለትም የቱርክ የውጭ ጉዳይ ሚኒስትር መውሉድ ኦግሎን ፈረንሳይን አስጠንቅቋል። ፓኪስታን በመሪዋ ኢምራን ካህን ግንባር ቀደም ለረሱል ያላቸውን ተቆርቋሪነት ያሳዩ ሲሆን ኢምራን ኻን በቴሌቪዥን ጣቢያ መስኮት ብቅ ብለው የፈረንሳይ መንግስት በሚያሳዝን ሁኔታ በሀገሪቱ ያለውን ኢስላሚክ ፎቢያ እንቅስቃሴ ማጥፋት ሲገባው ደጋፊ ሆኖም ተገኝቷል። ከድሮም ጀምሮ ኢስላም ጠል መሆኑንም በተግባር አሳይቷልም ብሏል። አክለውም ፌስቡክ ኢስላሚክ ፎቢያ ይዘት ባላቸው ጽሁፎች ላይ እገዳ ሊጥል ይገባል ሲሉም ፌስቡክንም ወቅሰዋል። በቱርክ የእስልምና ጉዳዮች ፕሬዝዳንት በፈረንሳይ መንግስት ድጋፍ በእስልምናና በሙስሊሞች ላይ እየተፈጸመ ያለውን ተግባር በምንም መልኩ ቢሆን ተቀባይነት የሌለው ነው፣ የዓለም አቀፉ ማህበረሰብም ይህንን ተግባር በጋራ እንዲያወግዘው ጥሪም አስተላልፏል። ይህንን ማለታቸውን ተከትሎ ኩዌት፣ የመን፣ ሶሪያ፣ ፍልስጤን፣ ኳታር፣ ቱኒዚያ፣ ሱዳን፣ ግብፅና ሌሎች ሀገራትም በርካታ ህዝቦቿ አደባባይ በመውጣት የፈረንሳይ መንግስትን ተቃውሞ ድምፃቸውን እያሰሙ ቀዳሚ ሀገራት ተርታም ተመድበዋል። አልጀዚራ ይዞት የወጣው ዘገባም በግብፅ የሚገኙ ታላላቅ የንግድ ተቋማትና ሞሎች በረሱል ቀልድ የለም በሚልም መፈክር በፈረንሳይ እቃ ላይ እገዳ መጣል ጀምረዋል። ሞሮኮ በውጭ ጉዳይ ሚኒስትሩ አማካኝነትም ፈረንሳይ በነቢዩ ላይ ድንበር መተላለፏን በብርቱ ኮንኗል። ኩዌት አንድ ሆቴሏ ላይ የፈረንሳይ መሪ የማክሮንን ፎቶ የሁለት እግር የጫማ ምልክት ፊት ላይ በማድረግና እባክህን አንዴ በዚህ ቦታ ላይ ቆም በል የሚል ጽሁፍ ከስሩ በማስፈር ሰዎች በሚተላለፉበት ወለል ላይም ለጥፏል። ኩዌት በበኩሏም ወደ ፈረንሳይ የሚደረግ ማንኛውም በረራ ያገደች ሲሆን ብርቱ ተቃውሞዎችን ከማድረግ አልፎም ከ54 ሱፐርማርኬቶቿ የፈረንሳይ ምርትን በአንድ ቀንም አስወግዳለችም። ስለ ረሱል ዝም አንልም በሚል መሪ ቃልም በርካታ ሀገሮችም ይህንን ተቃውሞ እየተቀላቀሉ ሲሆን ትልቁን የኢስላም አብዮት የተቀላቀሉት ሱዳናውያንም በሀገራቸው የሚገኘውን የፈረንሳይ ኤምባሲ በማቃጠል ጥሪውን በመቀበል አጋርነታቸውንም አሳይተዋል። ዘመቻው በሀገር ብቻ ያበቃ አይመስልም። ቱርካዊ የአርሰናል ተጫዋች ሜሲት ኦዚልም ድርጊቱን በማውገዝ የማንቸስተር ዩናይትዱ ተጫዋች ፖል ፖግባም ለፈረንሳይ ብሔራዊ ቡድን ከዚህ በኋላ ላለመጫወት በመወሰን ጥሪውን ተቀላቅሏል። ምክንያቱ ደግሞ ባለፈው የፈረንሳዊ ፕሬዝዳንት ኢማኑኤል ማክሮን ስለ ኢስላም በተናገሩት ንግግር ተበሳጭቶ እንደሆነ ተጠቁሟል። ፈረንሳይ ከወዲሁ በመስጋትም የዓለም ሙስሊሞች ፈረንሳይ በሙስሊሞች ላይ ለተከፈተው ጦርነት ማንም ሙስሊም የሆነ ሰው የፈረንሳይን ሸቀጣሸቀጥ ገዝቶ እንዳይጠቀም በተለያዩ ሚዲያዎች ዘመቻ መጀመራቸውን ተከትሎም ዛሬ በውጭ ጉዳይ ሚኒስትሩ አማካኝነት ምርቶቻቸውን ተቀባይ ስለሌላቸው ለጊዜው እንዳይመረቱ አዘዋል። የዓለም ሙስሊሞች በፈረንሳይ ኢስላሚክ ፎቢያ እንቅስቃሴ አስገራሚ የመልስ ምት እየሰጡም ሲሆን የፈረንሳይ ምርቶችን ባለመጠቀም ከሱቆችና ከሱፐርማርኬቶች የማውጣት ስራም ጀምረዋል። የፈረንሳይ ምርቶችን ያለመጠቀም በማህበራዊ ሚዲያ ድረገጽ ላይም ሃሽታግ ዘመቻም ተጠናክሮ ቀጥሏል። ይሁን እንጂ አልጋ ወራሹ መሐመድ ቢን ሰልማን የሚያስተዳድራት ቅድስቷ ሀገር ሳውዲ አረቢያ ከሙስሊሙ ዓለም በተቃራኒ በመሪዎቿ አማካኝነት ጀርባ ሰጥታ ቆማለች። ከሙስሊሙ ዓለም በተቃራኒ የቆመው የቅድስቷ ሀገር ሳውዲ አረቢያ መንግስትም የመሐመድ ቢን ሰልማን መንግስት ደግሞ የቱርክ ምርቶችን በሀገራቸው እንዳይሸጥ በንግድ ምክር ቤቷ በኩልም እገዳ ጥላለች። የዚህ ሁሉ ድርጊት
ውጤት የቱርኩ ፕሬዝዳንት ረጅብ ጠይብ ኤርዶጋን ንግግር ነው ብሎ የሚያምነው የፈረንሳይ መንግስትም በጣም መበሳጨቱን በመግለጽ ላይ ይገኛል። የፈረንሳይ ፕሬዝዳንት ጽህፈት ቤትም ለአጃንስ ፍራንስ ፕሬዝ እንደገለጸው ፈረንሳይ የቱርኩ ልዑካኖቿን ጠርታለች፣ እነርሱም ከፕሬዝዳንት ማክሮን ጋር የሚመክሩ ይሆናልም ብሏል። ማክሮንና ኤርዶጋን ቱርክና ፈረንሳይ የሃይማኖት ቃላት ጦርነት ላይ ይገኛሉም ሲልም በዚሁ ዘገባ ሰፊ ሽፋን በሰጠው ትንታኔ ላይ ማትቷል። ዘመቻው ተጠናክሮ የቀጠለ ሲሆን በአሁኑ ሰዓትም የመላው ዓለም ሙስሊሞች ፈረንሳይ ላይ አድማ እንዲያደርጉና የትኛውንም አይነት የፈረንሳይ ምርት እንዳይጠቀሙ ቅስቀሳ እየተደረገም ይገኛል። ለትንታኔው አጃንስ ፍራንስ ፕሬስ፣ አናዶልንና አልጀዚራን ተጠቅመናል።